ሰላም ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ከ2020 ወደ 2021 እግዚአብሔር በሰላም አሸጋገረን። በድጋሚ እንዴት ናችሁ? ዛሬ ስለ እግዚአብሔር ፍቅር ነው የምናገረው። ዮሐንስ 3 16 ዮሐንስ 3 ከ16 እስከ 17 ያለውን አነባለሁኝ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር አንድያ ልጁን አላከውምና። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። በማን? በልጁ የገለጠውን ፍቅር ያስረዳል ይላል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። አንደኛ ዮሐንስ መልእክት ላይ ደግሞ ምዕራፍ አራት ላይ ከዘጠኝ እስከ አስር ያለውን አነባለሁ። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንዲህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን። እንዲሁ የወደደን እግዚአብሔር ነው። እስከ ሞት ድረስ ለልጁ ያራራለት፣ እስከ መስቀል ሞት ድረስ ለልጁ ያራራለት ኢየሱስ ጌታ ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር አሁንም ይወደናል። ዛሬም ቻንስ ሰጥቶናል። እንደገና እድል ሰጥቶናል። 2020ን እንዴት እንዳለፍን ሁላችንም እናውቃለን። እግዚአብሔር ግን እንደገና ወደ 2021 አሸጋገረን። ሃሌሉያ! ተሸጋገርን። በምሕረቱ በቸርነቱ በፍቅሩ ተሸጋገርን እና አሁን የእግዚአብሔር ፍቅር በልጁ ተገልጧል። በልጁ ያመነ ሁሉ ሕይወት አለው፣ በእርሱ የሚያምን ሁሉ የዘላለም ሕይወት አለው ይላል መጽሐፍ ቅዱስ። ሃሌሉያ! ኢየሱስም ዮሐንስ 14 6 ላይ እንዲህ ይላል፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ከእኔ በቀር ወደ አብ የሚመጣ የለም አለ እና እግዚአብሔር ፍቅር ነው። ወደ እግዚአብሔር መጠጋት ይሁንልን። በ2021 እንደገና እድል ተሰጥቶናል። ሁሉ ነገር በቃ የሚያስደስት የምትደገፉበት ነገር የለም ካሁን በኋላ። ትላንትን አይተነዋል፣ ትላንትን አይተነዋል። አለን ያልነው የጨበጥነው ነገር የተደገፍነው ነገር ሁሉ ጸጥ እንዳለ ከላይ እስከ ታች ከታች እስከ ላይ ሁሉ ነገር ቤተ ክርስቲያን፣ መስጊድ፣ ቤተ መንግስት ሁሉ ተዘግቷል። ምንም በቃ የምንሄድበትም ነገር ቆሟል፣ የምንሰራውም ስራ ቆሟል፣ ሁሉ ነገር ቆሟል። እግዚአብሔር ግን ዛሬ አዲስ ቀንን ሰጠን፣ አዲስ ዓመትን ሰጠን። ነገ የኛ ቀን አይደለችም፣ ነገ የኛ አይደለም። ሁሉን ነገር በቃ አልያዝነውም፣ እንደ በቃ ጋራንቲ አይደለንም ለሁሉ ነገር። ነገ ሌላ ቀን ነው፣ የኛ አይደለም። ግን እግዚአብሔር በሰጠን በጨመረልን ቀን ላይ ቆመን እግዚአብሔርን ማሰብ ይሁንልን። የመዳን ቀን ዛሬ ነው ይላል መጽሐፍ ቅዱስ። የመዳን ቀን ዛሬ ነው። ወደ ክርስቶስ መምጣት ይሁንላችሁ፣ ወደ ጌታ መምጣት ይሁንላችሁ። እንደገና ቆም ብላችሁ የማሰብ ጊዜ ይኑራችሁ ወገኖቼ። እንደገና ቆም ብለን የምናስብበት ሁላችንም ቆም ብለን የምናስብበት ጊዜ ይሁንልን። አሁን ነገሩ አልቋል። በቃ በምናቀውም በማናቀው መንገድ ሁሉ ነገር እያለቀ ነው። የጌታ መምጫ እየቀረበ ነው። ወደ ሲኦል አንግባ። ዲያብሎስ በቃ
ተሽቀዳድሞ ወደ ሲኦል ብቻውን ላለመግባት በቃ ይዞ ለመግባት በሰው እየተጠቀመ ሰውን ይዞ ለመግባት እየተሽቀዳደመ ነው ያለው። እኛ ግን ወደ እግዚአብሔር መቅረብ ይሁንልን። ኢየሱስ ያድናል። ወደ ጌታ እንቅረብ። ቀን ሳለ ወደ ጌታ እንቅረብ። በዚህ ሞተን በሰማይ ሞት አይሆንብን፣ አይሆንባችሁ። ኢየሱስ ያድናል። ወደ እግዚአብሔር ማምለጥ ይሁንልን። መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ ላይ ሁሉ ነገር ተጽፏል። አዳኝነቱ የክርስቶስ አዳኝነት ሁሉ፣ ስለ እግዚአብሔር ፍቅር አሁን ያነበብኩት ሁሉ ተጽፏል። እባካችሁ መጽሐፍ ቅዱስ አንብቡ። የመዳን ቀን ዛሬ ነው። ነገ ምንም ጋራንቲ የለንም። ኢየሱስ ያድናል። እግዚአብሔር ይወደናል። እንደገና እግዚአብሔር አሁንም ይጠራናል። ኑ ልጆቼ ወደ እኔ ተሰብሰቡ ይላል እግዚአብሔር። አሁንም በፍቅር አይኖቹ ይጠራናል። በፍቅር እጆቹ ይጎትተናል። ሃሌሉያ። በቃ ልባችን እንዲከፈት በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ልባችን ይከፈት። የውስጣችን ዓይን በክርስቶስ ኢየሱስ ስም ይብራልን፣ ይብራልን። ማምለጥ ይሁንልን። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ክብር ለእግዚአብሔር ይሁን።